ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። እስቲ በህይወቱ ሀብታም መሆን የማይፈልግ ሰው አለ? ያው እንደሚታወቀው ሁላችንም ሀብታም ወይም ባለጸጋ መሆን እንፈልጋለን። ባለጸጋ ወይም ሀብታም መሆን ሲባል የግድ ገንዘብ ወይም ፋይናንሻል የሆነ ነገሮ ብቻ እንዲበረክትልን ሳይሆን፣ ነገር ግን ብቻ የሰው ልጅ ሁላችንም ሀብታም እንድንሆን የተፈቀደልን እግዚአብሔር በእርግጡ ሁሉንም ነገር ሰርቶናል። ነገር ግን ከገንዘብ ጋር በተያያዘ ሁሉንም ነገር በአንዴ ሊኖረን አይችልም። ነገር ግን እንዲኖረን ከፈለግን ፈጣሪ ሰጠነን ጭንቅላት በመጠቀም ጥበብ በመጠቀም ደግሞ ሀብታም እንዴት መሆን እንችላለን የሚለውን ነገር ከቀላል ከትንሽ ገንዘብ ተነስተን እንዴት የምንፈልገውን ሀብት ማካበት እንችላለን። ሀብት ሲባል የግድ ትላልቅ የሆነ ቢዝነሶች ብቻ ሳይሆን ብቻ ለመኖር የሚያስፈልጉን ነገሮችን ማሟላት፣ ቤት፣ መኪና የመሳሰሉትን ነገሮች እና የተለያዩ ችግሮቻችንን ሰዎችን ለመርዳት የምንጠቀምባቸውን ነገሮች ለማሟላት የሚያስፈልጉን ነገሮችን ወይም ደግሞ ፈጣሪ ለማማረር ደረጃ የማያስደርሱን ነገሮችን እንዴት ማሟላት እንችላለን የሚለውን ነገር ወደ እናንተ አድረሳችኋለሁ። እንግዲህ አንድ ታዋቂ ጸሐፊ ምን አለ? የሀብታምና የድሃን ልዩነት ሲናገር ሀብታም ማለት ቆጥቦ የቀረውን ወጪ የሚያደርግ ነው አለ። ምን ማለት ነው? በሌላ አነጋገር ሀብታም ማለት መጀመሪያ ይቆጥባል፣ ከዛ የቀረውን ደግሞ ለሌላ በቀላሉ ኖሩም አልኖረም ብቻ እነዚህ ቺፕ የሚባሉ ወይም ደግሞ ባይኖሩ የማይጎዱ ነገሮች ላይ ኢንቨስት የሚያደርግ ሰው ነው አለ። ድሃ ማለት ደግሞ ያለውን ገንዘብ በሁሉም ነገር ላይ ረጭቶ ወይም ደግሞ የሚረጭና ከዛም በኋላ ደግሞ የቀረችዋን የሚቆጥብ ነው አለ። ስለዚህ ከዚህ የምንረዳው ነገር ምንድን ነው? ዛሬ ላይ ካለንበት ህይወት ወጥተን ነገ ሀብታም መሆን የምንፈልግ ከሆነ ቁጠባ በጣም ወሳኝ ነገር ነው። ምናልባት አንዳንዶቻችን ከምኑ ላይ ነው የምንቆጠበው? የምናገኛት ገንዘብ እቺ ነች፣ ከምኑ ላይ ነው እንቆጥባለን ብለን እናወራ እንችላለን። ነገር ግን የምናገኘው ገንዘብ ትንሽ የሚሆነ ብዙ የሚሆን ቁጠባ መልመድ መቻል አለብን። በትንሹ የታመነ ሰው ደግሞ በትልቁ መታመን ይችላል። ምን ማለት ነው? በትንሹ መቆጠብ የምንችል ሰዎች ነገ ትልቅ ገንዘብ ስናገኝ ቆጥበን ደግሞ ለራሳችንም ለቤተሰብም ለሀገርም መትረፍ እንችላለን ብዬ አስባለሁ። እንግዲህ ምንድነው ገንዘባችንን ስንመለከተው ምናልባት በየወሩ ደሞዝ ተከፋይ ልንሆን እንችላለን። ከምናገኘው ደሞዝ ላይ ደግሞ ምናልባት የመንግስት ተቀጣሪ ወይም የድርጅት ተቀጣሪ ከሆንን፣ በኤጀንሲዎች ወደ ተለያዩ ሀገራት የሄድን ሰዎች ከሆንን ከዛ ከምናገኘው ገንዘብ ላይ ሊቆርጡ ይችላሉ። የኛ የተጣራ ገንዘብ የምንለው ከዛ ታክስ ወይም ደግሞ ከሚቆረጠበት ነገር ላይ የቀረው ገንዘባችን ነው። ስለዚህ የቀረውን ገንዘባችን እንዴት አድርገን ብንጠቀም ነገ የተሻለ ህይወት ወይም ደግሞ የተሻለ ሀብት ይኖረናል ብለን እናስባለን። ምናልባት ደሞዛችን 10,000፣ 8,000፣ 6,000 ሊሆን ይችላል። ከምናገኛት ላይ ግን እንዴት አብቃቅተን ቆጥበን የነገ ህይወታችንን አስተካክለን ሀብታም መሆን እንችላለን የሚለውን ነገር መመልከት እንችላለን። እንግዲህ የመጀመሪያው ከምናገኘው ገንዘብ ላይ 10% ቢያንስ 10% ለምሳሌ አንድ ሰው 1,000 ብር ቢያገኝ ወይ 10,000 ብር ቢያገኝ 10,000 ብር እንበልና ከ10,000 ብር ላይ 10% ማለት 1,000 ብር ነው። 1,000 ብሩን ለቻሪቲ ወይም ደግሞ ለበጎ ነገር ማዋል መቻል አለበት። ለምሳሌ ለቤተሰቡ ቢልክ መልካም ነው። ደግሞ በክርስትናው በእስልምናውም ያሉ ሰዎች ልክ እንደ ሃይማኖታቸው ቤተ ክርስቲያን ቢሰጡ መልካም ነው፣ 10% ማለት ነው። እንደዚህ እያደረግን ብቻ ለበጎ ነገር ለሃይማኖታችን ሊሆን ይችላል፣ ለቤተሰቦቻችን ሊሆን ይችላል ከምናገኘት ላይ በየወሩ የተወሰነ ፐርሰንት ቢያንስ 10% ለቤተሰብ ወይ ለቤተ ክርስቲያን ወይም ለምንፈልገው እንደምናምንበት እንደ እምነታችን መጠን ብናደርግ መልካም ነው። ሁለተኛው ላይ ደግሞ ይሄ ካፒታል ኢንቨስትመንት የሚባል ነገር አለ። ምን ማለት ነው? ቢያንስ ከምናገኘው ገንዘብ ላይ ቀደም ብዬ እንደጠቀስኩላችሁ እንበልና ደሞዛችን 10,000 ቢሆን ከ10,000 ብሩ ላይ እንደገና 1,000 ብር እናነሳና ካፒታል ኢንቨስትመንት የሚባለው ነገር በተለይም ውጭ የምትኖሩ እህት ወንድሞቻችን ገንዘቡን ካፒታል ላይ መዋል። ካፒታል ማለት ምንድን ነው? ወደ ሀገር ቤት እቃ በመላክ ርካሽ የሆኑ እቃዎችን በመላክ እዚህ መጥተው በውድ እንዲሸጡ በማድረግ እንደዚህ የመሳሰሉትን ጉዳዮች በማድረግ ገንዘባችንን
የበለጠ ትርፋማ ማድረግ ይችላል። ምን ማለት ነው? መሸጥ፣ መለወጥ፣ ማምረት የሚለው ነገር ላይ ማድረግ መቻል አለብን። ወደ ሀገር ቤት ለምሳሌ ገጠር ቤተሰብ ያለው ሰዎች ገጠር ከብት በመግዛት ለምሳሌ አንድ ላም ወይም አንድ ጊደር ቢገዛ የዛሬ ዓመት ያቺ ጊደር ወይ ልትወልድ ትችላለች። በጎች ለምሳሌ ቢገዙ ገጠር አካባቢ ያለን ሰዎች ቤተሰብ ያለን ሰዎች ከሆነ ሁለት በጎች ሶስት በጎች ብንገዛ የዛሬ ሁለት ሶስት ዓመት አምስት ስድስት በጎች ይሆናል። ስለዚህ ገንዘባችንን ምን ላይ አዋለው? ማምረት ላይ አዋለው። ይሄ ሁለተኛ ደረጃ ላይ የምናስቀምጠው ነገር ነው። በእንደዚህ አይነት መልኩ ሀብታችን ሊስፋፋ ይችላል። ገንዘብ ደግሞ ጠቀም ያለ ገንዘብ ያለን ሰዎች ደግሞ ያጠራቀምን ሰዎች ደግሞ አገር ቤት ቦታ ብንገዛ እዛ ቦታ ላይ ቤት ብንሰራ ምን ይሆናል? ያ ቤት ከተወሰነ ዓመታት በኋላ ዋጋው እየጨመረ ነው እንጂ የሚሄደው የመሬት ዋጋ እየቀነሰ አይደለም። ስለዚህ ይሄ ካፒታል ኢንቨስትመንት አንድ ገንዘባችንን ነገ ዋጋው በሚጨምር ነገር ላይ ብናውለው መልካም ነው። በሶስተኛ ደረጃ ደግሞ የምናደርገው ምንድን ነው? መቆጠብ ነው። የቀረንን ገንዘብ መቆጠብ መቻል አለብን። መቆጠብ ሲባል ቁጠባ በነገራችን ላይ ለአደጋ ጊዜ እንጠቀምበታለን። አዳዲስ እድሎች ሲመጡ አዳዲስ ነገሮች በርካሽ የሚገዙ ነገሮችም ሲመጡ ደግሞ እዛ ነገር ላይ በማውጣት ልንጠቀም እንችላለን። ለክፉ ጊዜም ይሆናል። ብንታመም፣ ብንወልድ፣ ልጆቻችን የተለየ እድል ቢያገኙ፣ ሌላ ሀገር የሚሄድ እድል ብናገኝ ይሄ የቆጠብነው ገንዘብ ስለሚያገለግለን በቁጠባ መልኩ ብናስቀምጥ ጥሩ ነው። ግን ከሁሉም በላይ ግን መርሳት ያለብን እነዚህ መርሳት የሌለብን ነገር ምንድን ነው? እነዚህ ነገሮች ስናደርግ መርሳት የሌለብን ነገር ቤዚክ የሚባሉ ለምሳሌ ለሴት ልጅ የሚያስፈልጋል የንጽህና መጠበቂያዎች፣ ምግቧን፣ የተለያዩ ብቻ የራሷን ፐርሶናሊቲ የሚጠብቁ ልብስ የመሳሰሉ ጉዳዮችን፣ ጤንነቷን ሊጠብቁ የሚችሉ ነገሮችን ቀደም ብላ ማሟላት መቻል አለባት። ስታሟላ ደግሞ ሌግዥሪ በሆነ መልኩ ሳይሆን ብቻ ቤዚክ የሆኑን ነገር አሟልተን ነው እነዚህ ነገሮችን ማድረግ ያለብን ብዬ አስባለሁ። እስቲ በእነዚህ ላይ ያላችሁ ሀሳብ ምንድን ነው? ይሄ ሀሳብ ጠቃሚ ነው? ጠቃሚ ከሆነ ከስር ኮመንት አድርጉት። የበለጠ ደግሞ መሰራት አለበት የምትሉት ሀሳብ ካለ በሌላ ቪዲዮ ላይ የበለጠ አድምተን እንሰራበታለን። ስላዳመጣችሁ አመሰግናለሁ። ሼር አድርጉት፣ ኮመንት አድርጉ። አዳዲስ የገባችሁ ሰዎች ሰብስክራይብ አድርጉ። መልካም ቀን።